በበጋ መስኖ በአትክልትና ፍራፍሬ ምርት የሚታወቀው የፎገራ ወረዳ ከቅርብ ጊዜ ወዲህ በአዘር ሰብሎችም ውጤታማ እየሆነ ነው በተለይም ከ ሶስት አመታት ወደ የተጀመረው ጤፍን በኩታ ገጥም በመስኖ ማምረ ተጠቃሚ እያደረጋቸው መሆኑን አርሶ አደሮች ይናገራሉ ጤፉ አሁን ይሄ ነው ተብሎ የሚወጣበት አገር እኮ የለም ይ ሀገር ነው እንደዚህ ብሎ የተገኘ እንጂ ጤፉማ ዋና አለን ብለን እንግዳ ያዝነው እንግዳ ጠቀሜታችን ይሄ ናይ ሩዛችን ማንግራ ውድን በልቶታ ሄድል ያለ ውሃ በልቶታ ያለ እንጎጭ በልቶታ ያለ ስለዚህ እግዚአብሔር ጥሩ ነው ይህን ሰጥቶናል ከፍተኛ ከሩዝ የበለጠ እናገኛለን ዙሮ ዙሮ ግን ይሄ እንግዲህ የከረምት አስመራ ይልልን ከእንግዲህ ወደዚህ ምክንያቱም ይሄ ጣና በለስ እና ያ በጨረጨራ ግድብ አለ ተገድቧል በርካታ ውሃ እየከረመበት ያለበት ሁኔታ ይሄ ነው ጤፉን ባይሰጠንም አንግራ ምን ኑሮ እና በጤፉ ሁኔታ በጣም ጥሩ እንክብካቢ አለን ጥቅም አለን ውሃ እየጨመረ ሲሄድ ሩዝ ጠፋ ያው ሩዝ አይሆንም ዝሮዝሮ ይዘራን ይበለዋን ስለዚህ የው ጥየፍ እየሆነ ነው እ እስወስት ቀደ ማነ ያለ የማገኘው ቢያንስ ሰላሳ ቁምጣ ማለት ነው ሰላሳ ቁምጣ ማለት 15 በፎገራ ወረዳ ዋገጠራ ቀበሌ እንገኛለን በዚህ አካባቢ ጣና ወደ አርሶ አደሮች መሬት በመምጣት በክረምት ያዘምሩት የነበረውን የሩዝ ሰብል ሲያውድምባቸው በከፍተኛ ሁኔታ ኑሯቸውን ሲያናጋው ቆይቷል ከቅርብ ጊዜ ወዲህ ይህንን የምርት ችግር የሚሸፍን የጤፍ ምርታማነት በዚህ አካባቢ እየተስፋፋ ይገኛል በዚህ የምርት ዘመን 2400 ሄክታር መሬት በጤፍ ሰብል ተሸፍኗል ሆኖም የበጋ መስኖ ልማት እንደ መህሩ ግብርና በግባትና ቴክኖሎጂ ታገዘ ባለመሆኑ በሙሉ አቅም ማምረት እንዳልቻሉ ነው አርሶ አደሮች የሚናገሩት ያጋጠመው ችግር የውሃና የማዳበሪያ ነው እንደዚህ የሆነ ማለት ነው ይህ ግን ውሃና ማዳበሪያ ቢያገኝ ጤፉ እንደዚያ እንደምናየው ይሆን ነበር ይህ ሆ ሄደ የዚያ ችግር ነው አሁን እንደዚህ ማለት ነው የፎገራ ወረዳ ከተቸረው ጸጋ ዋናው የመስኖ አቅም መሆኑን የገለጹት የወረዳው ግብርና መምሪያ ኃላፊ አቶ መላክ አላምረው ጤፍን ጨምሮ አርሶ አደሮችን ተጠቃሚ የሚያደርጉ ምርቶችን ወደ መስኖ እያስገቡ ስለመሆኑ ይገልጻሉ ጤፍ በጋ ላይ አይታወቅም ኦልሞስት ከአራት አመት ሶስት አመት ወዲህ ነው እየታወቀ የመጣው አሁን ላይ ኦልሞስት ክረምት ላይ ሩዙ አካባቢ ቢቀርም ሁለተኛው አማራጭ ወረድ ጤፍ ነው ዋና አድርገው ይዘውታል አሁን የሚታየው የጤፍ ተሸክፎ ራሱ ከተሰበሰበ በኋላ አርበስት ከሆነ በኋላ በቆሎ ደግሞ ይዘራል ሁለተኛ መስኖ ልማት ላይ በቆሎ ይዘራል የመስኖ ስራ እንደ መህሩ በቂ ትኩረት አልተሰጠውም የሚለውን የአርሶ አደሮችን ቅሬታ የሚጋሩት መምሪያ ኃላፊው መስኖን ከእቅድ የግባ ዝግጅትና አቅርቦት ጨምሮ እስከ አመራር ያለው ክትትል ሊፈተሽ እንደሚገባ ይጠቁማሉ መስኖን ሊያሳልጡ የሚችሉ ግባቶችን በማቅረብ ደረጃ ላይ እንደ መሩ አይደለም እውነት ለመናገር ማለት ነው አንደኛው ይህን አደለም የሚያሰኘው ነገር ምንድነው ምርጥ ዘርም በተሟላ መንገድ ለሁሉም አርሶ አደር በጥናት በተመለሰ አግባብ ጥረቶች አሉ ፎገራ ኦልሞስት በአብዛኛው በሚባል ደረጃ ላይ በዳግም ልማት በመስኖ አሁንም ልክ እንደ ሁሉም መሬት ላይ መልማት የሚችልበት እድል አለሁ ኦልሞስት ከዘጠና ፐርሰንት በላይ የሚሆነው መሬት በበጋ መስኖ መልማት ይችላል ና ከዚህ አንጻር በጣም መንግስትም ትኩረት ማድረግ አለበት ብዬ አስባለሁ ምንም እንኳን በፎገራ ወረዳ የመስኖ ልማት እጅግ በጣም የተስፋፋ ቢመስልም በመስኖ መልማት ከሚችለው 0 ሺህ ሄክታር መሬት 9 ሺህ ሄክታር የሚሆነው ብቻ ነው እየተሸፈነ የሚገኘው ይህንን በተሻለ አቅም ለማልማት ዘመናዊ ዎች ዘመናዊ አሰራሮች ና የተለያዩ ድርጅቶች ድጋፎችን አርሶ አደሮቹ ይጠይቃሉ ለኢቲቪ ራሄል ፍሬው ፎገራ ወረዳ